تنا استرلينج إن ديت ناتشو تامل كاتشو تشاتشين سامن تاتشون ديت ألفوال بفانا كلمات يه سامن تون ديت ألفك أت تاسر جت بس سامن تس إت كهدو أبيت كنو ونوتشون سب سب برجي ورن نانتلادرس تكيد ديك أتشون دمو أبرتشل كوينو إذا نيت فكرتيون أبرتشل كويلو نانت تامل كاتشو تشم أبرتشون كويو غريخ بزي سامن كتا كبرو بألات وست وان نيو نان دنيو يفيدري مكلاكيا سراويت كنو بمسك ألاد دباباي بدم مك أهوني تا تكبرو ألفوال በተፈተነ ጊዜ ሁሉ የሚጸና የድል ሰራዊት በሚል መሪ ቃል ነው ይክብረ በዓል የተከበረው 116ኛው የመከላከያ ሰራዊት ቀን ህይወታቸው ለተሰው ጀግኖች የሰራዊት አባላት ያን ደቂቃ የህሊና ጸሎት ተደርጎላቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝብ ተወካዮች ምክር ቤት አፈ ጉባኤ እና ሌሎች ባለስልጣናት በዓሉን ለማክበር በመስቀል አደባባይ ተገኝተው ነበር ለቱም በማስመልከት የደቡብ አፍሪካ የታንዛኒያ የደቡብ ሱዳን የጦር መሪዎች እንዲሁም የተለያዩ ሀገር ወታደራዊ አታሼዎች በዓሉ ላይ ተገኝተዋል ጥንታዊ ጀግኖች አርበኞችና በተለያየ ጊዜ መከላከያን ጥሪ ተቀብለው የዘመቱ ሰዎች ወታደራዊ ሰልፉን መርተውታል የመከላከያና የተለያዩ የጸጥታ አካላት የተለያዩ ወታደራዊ ትርኢቶችን አሳይተውበት ነበር በዚህ ሳምንት ያሬድ ሙዚቃ ትምህርት ቤት የረቂቅ ሙዚቃ ኮንሰርት አዘጋጅቶ ነበር በተዘጋጀው የሙዚቃ ኮንሰርት ላይ ባልደረባዬ ዮብ ዳርጌት እየተገኝታለች ያሰናዳችን ለመሰናዶ አለ እሱን ተመልክተን አብረን እንገናኛለን አብረን እንመልከተው አንጋፋው ያሬድ ሙዚቃ ትምህርት ቤት ከቼክ ሪፐብሊክ ኤምባሲ ጋር በጋራ በመሆን በርካታ የሙዚቃ ባለሙያዎች የተሳተፉበት የረቂቅ ሙዚቃ ድግስን ለሙዚቃ አፍቃሪያን ባሳለፍነው አርብ አበርክቷል። በመድረኩ ላይ የሀገራችን ሙዚቀኞች ከኢፖክ ኳርቴት የሙዚቃ ቡድን ጋር በመጣመር እውቁን የሙዚቃ ሰው ፕሮፌሰር አሸናፊ ከበደን ዘክረዋል። ረቂቅ ሙዚቃ እንግዲህ አንድ የሙዚቃ ዘውግ ማለት ይቻላል ግን በጣም የሙዚቃ ደረጃው ከፍ ብሎ የሚሰራ በውስጡ የሃርሞኒ ወይም የድምጽ የመሳራች ድምጽ ውህደት በደንብ ያዘ እና በደንብ ድምጽ ብቻ ሳይሆን ሐሳብም የሚተላለፍበት የረቀቀ ከፍ ያለ ሙዚቃ ማለት ነው አሸናፊ ረኛው ባለዋሽንት እና ዶክተር እዝራ ደግሞ ሪአሬንጅ ያደረገውን ሙዚቃኛ ፓርቲስፔት ምናደርግበት ማለት ነው። ከውጪም ይመጡ ሌሎች ሙዚቀኞች አሉ። ከመጡ ላይ ቀደሙ እኛም አብረን እነዚህ ነገር አገርኛ የሆኑትንም ነገሮች እኛም እንደምንችል ለማሳየት ለዛ ነው ማለት የሞደርኑን አንችልም ማለት ሳይሆን ከመጡ እነሱም ደግሞ ከኛ ጋር ተቀላቅለው የኛንም ስራ አብረን እንድንሰራ ከነሱ ጋር ነው የታሰበው ፕሮፌሰር አሸናፊ ያው የሙዚቀኛ ናቸው ተመራማሪ ናቸው ጻፊ ናቸው ኖብል ናቸው ሙዚክ ኤጁኬተር ናቸው አስተማሪ ናቸው በዋናነት ደግሞ እዚህ አሁን የምንገኝበትን የያሬድ የሙዚቃ ትምህርት ቤትን የመሰረቱት እሳቸው ናቸው በትምህርት ቤቱም የመጀመሪያው ዳይሬክተር ሆኖ እዚህ አገልግሏል ከዛው ጪ ብዙ መጻፍቶችን ጽፏል ጥናትና ምርምሮች አርቲክሎች ሪሰርቾች አበርክቷል ብዙ ሙዚቃዎች ደርሰዋል እና ቀላል አይደለም ለኢትዮጵያ አበርክቱት የሙዚቃ አስተዋጽኦ ከዛ ውስጥ ከስራዎቻቸው እንግዲህ ዛሬ የተጫወተው አንዱ ዘ ሼፈርድ ፍሉቲስት ወይም ረኛው ባላሹን ትገኝበታል ፕሮፌሰር አሸናፊ ከበደ ማለት ትልቅ ሙዚቀኛ ነው ኮምፖዘር ነው ማለት ደራሲ የሙዚቃ ደራሲ ነው በዛ ላይም ብዙ መጽሐፍቶችን ጽፏል በተለይ ስለ ኢትዮጵያ ሙዚቃ እና በውጪ ሰዎችም እንዲታወቅ አድርጓል ፕሮፌሰር አሸናፊ ሙዚቃ ለኔ የልጅነት ነው ማለት ስማር ነበር መስመው አንደኛ ደረጃ ፍቴቶኝ የሬዲዮ ሬዲዮ ምናምን ላይ ሁሉ ግዜ የሚቀርብ ሙዚቃ ነበርና ውስጥሽን የሚቆረቁር ነገር አለ አይደል
ያስሜት ዛሬ እኔ ራሴ ስጫወተው ደግሞ የለም ስኮሩ የለም የሙዚቃ ስኮሩ የለም እዚህ መምህር የሆኑት ረዳት ፕሮፌሰር አክሊሉ ዘውዴ ሙዚቃውን በጆሮአቸው ሰምተው በጣም ከባድ ነው በነገርሽ ላይ በጣም ቻሌንጂንግ ነው እያንዳንዱን ስኮር አሜን እያንዳንዱን ፓርት ፈርስት ቫዮሊን ምንድን ነው የሚጫወተው እየሰሙ ጽፈውታል ወይም ትራንስክራይብ አድርገውታል እና ለዚህ ለዛሬው መድረክ አደረሱት በዚህ በሚታየው መንገድ ተጫወተ አትካሚ ነው የሆነ ከኦዲዮ ላይ ወደ ማለት ወደ ኖት መለወጥ ትግስት ይፈልጋል ደጋግሞ ማዳመጥ ያስፈልግ ነበር ሂደቱ እንደዛ ነው ይሄንን ሙዚቃ እኔ መጀመሪያ የሰማሁት በሬከርድ ተቀርጾ ነው ያን ጊዜ ሲዲ የለም ቴፕ ሬከርደር ምናምን ነው ግን ይሄ ሙዚቃ ደግሞ በምንድነው በሸክላ ተቀርጾ ነው የሰማነው ማለት እንደ ተማሪ ሆነ ከረጅም ጊዜ በኋላ ኖቱ ስላልነበረ ሌላ ነገር አይደለም ስለሚያስቸግር ምናምን አይደለምና ኖቱ ተጽፎ እንደዚህ ስክሪፕት ደሞ አልነበረና ያንን ነገር ነው ያደረግነው እሱ ስለረኩ ደስ ይለኛል ጥሩ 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 ነገር ነው ለኛ ትልቅ ነገር ነው ከነዚህ ጋር አብረን ቁጭ ብለን ሰርተን ራሳችንን አሳውቀን ኢትዮጵያም እንዴት ትችላለች የሚባልበት ነገር አለ አይደል ስለዚህ እኛ ሀገራችንንም እዛ ጋር እናስጠራበታለን እኛም ደሞ እንደምንችል እናሳይበታለን እዚህ ላይ ለኔ መድረኩ ትልቅ ድል ነው የፈጠረው ዶክመንተሪ የሚባሉ ጉዳዮች ወይ አንዳንድ እንደም ታሪካዊ የሆኑ ትንታኔዎችና ናሬሽኖችን ማጀቢያ አይነት ሆኖ ነው ብቻ ነው ሰው የሚያውቀው በዛች በቅንጭብጫቢ ነገር ነው ሰው የሚወደው የነበረው የዛሬው ነገር ሙሉ ነው ማለት ነው ሙሉ ኮንሰርት ይሄ ነው አውደ ጥናት ነበር ለተማሪዎቻችን ስልጠና ሰጥቷል አስተምራዋል የትልቅ እድል አክቹሊ ሂ ዘ ፈርስት ታይም አይደለም ላይክ ብዙ ጊዜ ይዘጋጃል ግን እነ ቢግ ፌስቲቫል ሲዘጋጅ እንደዚህ ያው በጣም ደስ ይላል ያላችሁን ሪሌሽንሺፕ ነው የምታየው ተማሪ አስተማሪ ጋር ያላችሁ ቅርበት እና ያው በጣም ደስ ይላል ሚዚክ ኢዝ ዩኒቨርሳል ላንጉጅ የሚባል ነገር አለ ዓለም የሚግባባበት ቋንቋ ነው ያ ደግሞ ዩኒቨርሳል ላንጉጅ ምንድነው ሚዚክ ኖቴሽን ወይም የሙዚቃ ምልክቶች አሉ እነሱ ተጽፏል መጀመሪያ ኮንታክት የነበራቸው ሙዚቀኞች ከኔ ጋር ነበር ስለዚህ የሙዚቃ ስኮሩን ልከላቸዋለሁ እነዚህ በጣም ኤክስፐርቲስ ስለሆኑ ብዙ ማየትም አይጠበቅባቸውም ሲመጡ ሳይት ሪዲንግ የሚባል አለ ወይም ቅጽበታዊ ባዩት ልክ እንዳዩት ልክ ታይፒስት ታይፕ የሚያረክሰው ፊደል አስቀምጠሽለት ታይፕ እንደሚያረገው እንደዛ ማንበብ ይችላል ይሄን ሙዚቃውንም ኖቱን ስታስቀምጭላቸው በዛ ልክ ያነብታል እና ምንም ደቂቃ ማለት ብዙ ሪሄርሳል አላደረግንም በነገርሽ ላይ ዛሬ ሁለቱንም ፒስ አንዳንዴ ነጫውት ነው የመጀመሪያውን ፒስ ሁለት ጊዜ ተጫውተናል ከዛ ውጪ አንዳንዴ ነጫውት ነው ምክንያቱም እኛም አጥንተናል እነሱ ደግሞ ባያጠኑትም ራሱ ሳይት ሪዲንግ በጣም ጎበዝ ናቸው ፕሮፌሰር አሸናፊ ይሄንን 1959 ዓመተ ምህረት ነው በሸክላ አትሞ ወደዚህ ሀገር የመጡት ከሃንጋሪ የሃንጋሪ የስቴት ክር ኦርኬስትራ የቻምበር ኦርኬስትራ ሲምፎኒ ነው ማለት ነው የሰራው እዛ ላይ ነው ኮንዳክት ሲያደርጉ የነበረው አሸናፊ ከዛ ሬከርዱን ይዘው መጥተው ለግርማዊ ቀዳማዊ አፄ ኃይለ ሥላሴ የ75ኛ ዓመት የልደት በዓል ያበረከቱት ከዚህ ትምህርት ቤት ምስረታ ጋርም በተወሰነ መልኩ ይገናኛልና በእውነት ጥሩ አጋጣሚ ነበር ሁሉም ሰው ሙዚቀኞቹ መምህራኑ እና ተማሪዎቹም እንደገና ደግሞ ምሩቃኑ ከኢትዮጵያ ብሔራዊ ቲያትር በተለያየ ቦታ በግል የሚሰሩ ሁሉ እና በፍላጎትና ደስ ብሏቸው ነበር ሰውት በጣም የተሳካ ነበር ማለት በጣም ደስ ብሎኛል ዛሬ ማለት
ምንድን ነው የሚባለው መግለጽ ያቅተኛል ቃሉን ራሱ እንደአይነት ነገር የሰራሽውን ሲበላልሽ ሰው ደስ ይልሻል አይደለም ለዛ ማለት ነው ለኛ የልፋታችንን ውጤት ዘሪ አይተነበታል ቀደም ሲል የተመለከትነው የያሬድ ሙዚቃ ትምህርት ቤት ረቂቅ የሙዚቃ ኮንሰርት ሄዳ ታድማ ተከታትላ ለኛ ያደረሰችልን አለኝታ ለገሰ ነበረች። እንግዲህ ዮብዳር ወደ በኋላ ላይ ሌላ ዝግጅት ወደ እናንተ መታደርስ ይሆናል። ወደ ቀጣይ ጉዳይ ስጋባ ተመራማሪ ፕሮፌሰር ጋቢሳ ኢጄታ የአሜሪካ ብሔራዊ ሳይንስ ሜዳሊያ ሽልማትን ከፕሬዝዳንት ጆ ባይደን የተቀበሉት በዚህ ሳምንት ውስጥ ነው። ፕሮፌሰር ጋቢሳ በፕሬዝዳንት ጆ ባይደን ብሔራዊ የክብር ሽልማት ከተሸለሙ 21 አሜሪካውያን ተመራማሪዎች መካከል አንዱ መሆን የቻሉት መምህርና ተመራማሪው ፕሮፌሰር ጋቢሳ ኢጄታ ለሽልማቱ ያበቃቸው በከፍተኛ የምርምር ስራቸው የእጽዋት ዘረመል ምህንድስና በመጠቀም በረሃማ የአየር ንብረትና ነፍሳትን የሚቋቋሙ የአዝእርት ዘሮችን በማግኘታቸው ነው። ግኝታቸው በሚሊዮን ለሚቆጠሩ የምግብ ዋስትና እንደሚያረጋግጥ ታምኖበታል። ፕሮፌሰር ጋቢሳ ኢጄታ በምግብ ዘርፍ ላበረከቱት አስተዋጽኦ ከዚህ በፊት ከዓለም የምግብ ፕሮግራም ሽልማት የተበረከተላቸው መሆኑ ደግሞ የሚታወስ ነገር ነው። የቲያትር አድናቂና ወዳጅ ለሆናችሁ እንኳን ደስ አላችሁ ላለሁ። ባለንበት አሁን ባሳለፍነው ሳምንት በብሔራዊ ቲያትር ይቅርታ በሀገር ፍቅር ቲያትር በርሙዳ ቲያትር ለምርቃት በቅቷል። በደራሲ ውድነ ክፍሌ ተደርሶ በዶክተር ተሻለ አሰፋ የተዘጋጀው የባሉ ግርማ በርሙዳ የተሰኘ ተውኔት ነው የተመረቀው። በእለቱ ተውኔቱ ለመድረክ እንዲበቃል አደረጉና በተውኔቱ ላይ ለተሳተፉ ባለሙያዎች ዕውቅና ተሰጥቷል። በተውኔቱ ላይም ሙያዊ ውይይት ተካሂዷል። ይህንን ተውኔት ለመስራት ከ9 ወራት በላይ ጥናት ተካሂዶ ነበር። ከፍተኛ ወጪ እንደተደረገበት ተገልጿል። ታሪክ ቀመስ የሆነው ቲያትሩ የተወዳጁ ደራሲ በአሉ ግርማ ህይወት የተዳሰሰበት ነው። በተጨማሪም ደራሲው ከፈጠራቸው ገጸ ባህሪያት ጋር የሚያደርጋቸው ምናባዊ ቆይታዎች ያሳያል። የቲያትሩ ደራሲ ውድነ ክፍሌ ከተለመደው የቲያትር አጻጻፍ ለየት ባለ መልኩ ነው ይህንን ስራ ያቀረብኩት ብሏል። እንግዲህ የደራሲ ውድነ ክፍሌ 18ኛ ድርሰት የሆነው በርሙዳ ቲያትር ዘውትር እሁድ በ8 ሰዓት በሀገር ፍቅር ቲያትር ለይታ እንደሚበቃ ተነግሯል። በሁለት በኩል በተሳለ ቢላ እየበላህ እንደሆነ በቂ መረጃ አለ። የምን መረጃ? መጽሐፍ አንተ እንዳቀለልከው አለ። ባትባሉ የገዛ ህይወት በገዛ እጅ ነው ያለችው። ታፈርጣትም ልታድናትም ትችላለህ። አልገባኝም። ለተገንጣይ እንደምትሰራ ተደርሶብሃል። ማን? አዎ አንተ። የመጽሐፉ ዓላማ አብዮተኞችን በመከፋፈል የሰርጎ ገቦች እቅድ ማሳካት ከሆነ በቂ መረጃ እኩል እኩል ተገንጣይ እኩል ሰርጎ ገብ አሁን ጠላቶች ከስ ላይ ብቻ ሳይሆን ከህይወትም ከምድርም ሊያስወግዱኝ እየዶለቱ እንደሆነ ተገልጾልኛል። ለዚህ ነው ወደዚህ ቅድ ክፍል የመጣሁት። ተረጋጋ። አብዮቱን የምጠቅስበትን መንገድ ብታሰላክል ይሻላል። ታጠቁ መረጃ ማለት ይሄ ምን መረጃ? ኦሮማይ ኮድ ነው የሻቢያ ኮድ። እንግዲህ መለስ ብለን ደግሞ በኢትዮጵያን በተለያዩ ዓለም አቀፍ መድረኮች ላይ በከፍተኛ ደረጃ ይገኛሉ፣ ኢትዮጵያንም ስም ያስጠራሉ። በዚህ ሳምንት አርብ በሰሜን ኢጣሊያ ቶሪንቶ ከተማ ወደ ሮያል ሙዚየምነት በተለወጠ በሀገሪቱ የቀድሞ ነገስታት መቀመጫ በድምቀት የተከፈተ አንድ አውደ ርዕይ እናገኛለን። ጣሊያን በቀድሞ ቅኝ ግዛቶቿና አዋሳኞቿ ጋር በነበራት መልካም ኩይም ግንኙነት ሁሉ የተገኙ ስብስቦች፣ ስዕሎች ወይም ውድ ቅርሶች የቀረቡበት ትልቅ ግዙፍ ትርኢት ተካሂዶ ነበረ። በሙዚየሙ
كيوريتر مكر حسابوچ سبسبوچ مكاكل عند زمنيا سنطبب دمص بيسما بيتاي يميل حساب قربو تقبايت بماغنيتو ايتيوبياوي سالينا قراصي بقله مكنن سراو لماقرب ادلاغينتو نبره سالينا قراصي بقله مكنن باغارو حساب غدايو بسنطبب منصر አጠቃላይ አፍሪካን በመራብ ዓለም መካከለ በነበረው የቅኝ ገዢ ግንኙነት ከነመዘዙ ጭምር ያሳየ ትልቅ አውደር እይ ነበር። እንግዲህ በአውደር እዩ ላይ ዘ ስሞኪንግ ቴብል የተሰኘ ሲያሜ የተሰጠውን የኢንስቲሌሽን ስራውን ነው ያቀረበው። በትሪቱ ጎን ለጎን ደግሞ በጣሊያን ያሉ ነዋሪዎች፣ ተማሪዎች፣ ምሁራን የሚወያዩባቸው ብዙ መድረኮች ቀድመው ተዘጋጅተው እንደነበረ ተገልጾልናል። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት በከተማው ስላሉ የሁለተኛ ደረጃ ተማሪዎች ሰላምና ወንድማማችነት ላይ የሚያተኩር አሳታፊ ቲያትር እየታየ ይገኛል ተብሏል። በኪነ ጥበብ የተገነባ በበጎ ስነ ምግባር የታነጸ ሀገር ተረካቢ ትውልድን ለማፍራት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በትምህርት ቤቶች ላይ እየሰራ ይገኛል። ኪነ ጥበብ የሰው ልጅ አስተሳሰብ አመለካከት በመገንባት የሚታወቅ ዘርፍ ስለሆነ ቢሮ በዋናነት አቀዶ ሊተገብራቸው ካሰባቸው ተግባራቶች ውስጥ መካከል ተማሪዎችን በማሳተፍ አብሮነትን ማስተማር የኪነ ጥበብን መገንባት እንደሆነ ተገልጿል። ሰላምን አንድነትና ወንድማማችነትን የሚያስተምር የተማሪዎች አሳታፊ ቲያትር በሁሉም ክፍለ ከተሞች ባንጋፋ ያገር ፍቅር ቲያትር ባለሙያዎች ነው የሚቀርበው። በአንድ ዙር ብቻ ለ11 የመሰናዶ ተማሪዎች ቲያትሩ የሚታይ ይሆናል ተብሏል። ቲያትሩ በአሳታፊ መልኩ የሚቀርብ መደረጉ ደግሞ ባለሙያዎች መስራታቸውን በተጨማሪ ለተማሪዎቹ የኪነ ጥበብ ባለሙያዎችን ፈለግ ለመከተል እንደሚያስችላቸውና ያዋዛ ብዙ መልእክቶችን ሊያስተላልፍ እንደሚችል ነው የተነገረን። ከመዝናኛና ኪነ ጥበብ ወሬዎቻችን መለስ ስንል ደግሞ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ የነበሩት አቶ በቀለ ሙለታ ከዚህ ዓለም በሞት የተለዩን በዚህ ሳምንት ነበር። በ1963 ዓመተ ምህረት በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ የተወለዱት አቶ በቀለ ሙለታ የአንደኛ ደረጃ ትምህርታቸውን በወሰን ሰገድ አንደኛ ደረጃ ትምህርት ቤት እንዲሁም ሁለተኛ ደረጃ ትምህርት ደግሞ በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። አቶ በቀለ ሙለታ ባደረባቸው ህመም በህክምና ሲረዱ ቆይተው ጥቅምት 16 2016 ሌሊት ላይ ነው ህይወታቸው ያለፈው። የመጀመሪያ ዲግሪያቸውን በጋዜጠኝነትና ኮሙኒኬሽን ከአዲስ አበባ ዩኒቨርሲቲ እንዲሁም ሁለተኛ ዲግሪያቸውን ከሊድስ ስታር ዩኒቨርሲቲ ኮሌጅ ቢዝነስ አድሚኒስትሬሽን ወስደዋል። በቀለ ሙለታ በተለያዩ የሚዲያ ተቋማት ለበርካታ አመታት በኃላፊነት አገልግለዋል። በአዲግ ምክር ቤት ጽፈት ቤት ይዘጋጁ በነበረው የተለያዩ ህትመቶች ከሪፖርተርነት እስከ ዋና አዘጋጅነት ሰርተዋል። በአልታ ሚዲያ ኮሙኒኬሽን ያማርኛ ዜና አርቲክልና መጽሔት ዋና አዘጋጅነት፣ የፕሮሞሽን ዋና ክፍል ኃላፊ፣ የህዝብ ግንኙነት ስራዎች ዋና ክፍል ኃላፊ፣ የጥናትና ህዝብ ግንኙነት ማስተባበሪያ መምሪያ ስራ አስኪያጅ በመሆንም አገልግለዋል። በኢትዮጵያ ዜና አገልግሎት የዜናና ፕሮግራም ፕሮዳክሽን ዳይሬክተር በመሆን ከማገልገላቸው በላይ ዋና ስራ አስፈጻሚ በመሆንም ተቋሙን መርተዋል። በፋና ብሮድካስቲንግ ኮርፖሬት እንዲሁም ዋና ስራ አስፈጻሚ ሆነው ተቋሙን መርተዋል። የአዲስ ሚዲያ ኔትወርክ ዋና ስራ አስኪያጅም በመሆንም አገልግለዋል። በርካታ ሚዲያዎችን ለ30 አመታት ያህል ያገለገሉት አቶ በቀለ የጋዜጠኝነት ስራ ሙያውን ጠብቆ እንዲሰራ በማድረግ ረገድ በርካታ አስተዋጽኦ ለሀገራቸው አበርክተዋል። አቶ በቀለ ባለትዳር ያንድ ወንድና 3 ሴት ልጆች አባት ነበሩ። አቶ በቀለ ባደረባቸው ህመም በህክምና ሲረዱ ቆይተው በተወለዱ በ53 አመታቸው ከዚህ ዓለም በሞት ተለይተዋል። ስራ ተቀብራቸውም ጥቅምት 17 2016 ቤተሰቦቻቸው የስራ ባልደረቦቻቸውና ወዳጅ ዘመዶቻቸው በተገኙበት በሳሊተ ምህረት ቤተክርስቲያን ተፈጽሟል። ፋና ብሮድካስቲንግ ኮርፖሬት በቀድሞ ዋና ስራ አስፈጻሚ ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቻቸው፣ ለወዳጆቻቸው፣ ለዘመድ መጽናናትን ይመኛል። Thank you.
ለሶስተኛ ጊዜ አፍሪካን አንድ ያደረገ ትልቅ መሰናዶ በከተማችን አዲስ አበባ ባሳለፍነው ሳምንት ተካሂዶ ነበር። ዝግጅቱ የፋሽን፣ የባህል፣ የቢዝነስ እና ቴክኖሎጂ ተዋወቀበት መድረክ ነበር። ለሶስተኛ ጊዜ ነው ተካሄደው። በቦታው ላይ ባልደረባዬ ዮብ ዳርጌት እየተገኝታ ያሰናዳችሁ ፕሮግራም አለ። እሱን ወደ እናንተ ጋብዛለሁ። እኔ ግን ኮዲው ልሰናበታችሁ ነው። እንግዲህ ባልደረቦቼ በሌፕሲ ቱሪዝም መንደር ተገኝተው ያዘጋጁላችሁ ልዩ ልዩ መሰናዶችና እንዲሁ ከስቱዲዮ የተዘጋጁ ልዩ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። በእኔ በኩል ግን አብቅቻለሁ። መልካም ሳምንት እንዲሆንላችሁ እመኛለሁ። መልካም ጊዜ።